بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته إن شاء الله يعيد صلاة التملكة أحكام الجن بين الجن هققات ما ربت كفل السوست تمرتاجين كفل يجيك الله الله فكاج እንግዲህ ከዚህ በፊት በጣም ወሳኝ ነጥቦችን አይተናል ተለያዩ አዳቦቹን በሰፊው አይተናል እንግዲህ አዳቦች አሉት ስነ አሉት የዒድ ሶላት ሲባል ዝም ብሎ በሰማህ መልስ አይደለም ይሄ የግብር ይውጣ ስራ መቅረት አለበት ይሄ የዶሮ ይሄ ጠቅ ጠቅ አድርገን የምንተው አይነት ሶላት ዋጋቢስ ነው ጉልበት ሩሕ አቅም የሚኖረው ነቢዩ ለ ሰላት ወሰላም ገት አግባብ ስንሰግዳት ነው ውጤታማ ምንታረግን ማለት ነው እስኪ ይብቃ ይሄ የጭፍን ጉዞ ካብኑ በኋላ እስኪ ይብቃን እስኪ ወደ እውቀት ፊታችን እናዙር እኛም ብቻም አይደለንም ቤተሰቦቻችንን ሁላችን ምንዋጋ ሁላችን እናስተምር እያንዳንዱ ሰው ልጁን ወንድሙን አባቱን እህቱን እናቱን ባሉን ወንድሙን ሚስቱን ሲያስተምር ውጤት ይመጣል እስኪ የሚገባንን ዋንዚራ ሸረተ ከላአቅረቢን ያላቸው አላህ ነቢዩን ለ ላሁ ለ ወሰለም ሲነግራቸው የቅርብ ዘመዶችን አስፈራራ ነው ያላቸው እስኪ የሰው አይብ የሰው ኖር ከምንከታተል እስኪ በራሳችን ክፍተት ራሳችን ላይ ያሉ ቀዳዳዎችን እንድፈን እንሻላ እውቀትን መፈለግ ሁላችንም ላይ ግዴታ ነው የሆም በአሁን ዘመን ስብሓንላህ ወላ ምንም አይነት ሰበብ የለን ምንም አይነት ምክንያት ማቅረብ አይቻልም እና እውቀቱን ለመያዝ ሁላችን የምንሞክር ከዚህ በፊት እንግዲህ አዳቦቹን አይተናል ከዚያ በኋላ የሶላተ ልዒድ ወቅት መቼ እንደሆነ አይተናል ኢቃማና አዛንን በተመለከተ በዒድ ሶላቶች ላይ ያለውን ሑክም አይተናል ከይፍያዋንም አይተናል የሶላቷን ከይፍያ እንዴት ነው መሰገድ ያለባት የሚለውን ነገር በዝርዝር አይተናል እንዲሁም በሶላቷ በሁለቱ አረካ መቀራት ያለባቸው የቁርአን ሱራዎች እነማን እንደሆኑ በዝርዝር ያየንበት ፕሮግራማችንን ከዚህ በፊት አሳልፈናል ኢንሻላህ ዛሬ የምናየው ነጥብ አሶላቱ ቀብለ ልዒድ ወባዕደሁ ነው የዒድ ሶላት እሱና ሶላት አለውን የሚል ጥያቄ ይነሳል በዕድያና ቀብልያ ማለት ነው ከሶላቱ በፊትና በኋላ የሚሰገዱ ሶላቶች የሱና ሶላቶች አሉ ወይ የሚል ጥያቄ ሊነሳ ይችላል ሐቂቃ በጣም ብዙ ሰው ስተት ይፈጽማል ወላ መስጅድ ይሰገድ ወላ ሜዳ ላይ ይሰገድ ቀብልያና በዕድያ የላቸውም ይህን ሁላችን ምናውቅ ይገባል ይህን በተመለከተ እንግዲህ የሀዲስ ማስረጃ አለ ቡሪ 989ኛው ዲስ ሙስሊም 884ኛው ዲስ አቡ ዳውድ 1159ኛው ዲስ ላይ የተጠቀስ ዲስ አለ እስኪ ነው አን ብኒ ዓባሲን ረ ላሁ ንሁማ ቃል ረጀ ነቢዩ ለ ላሁ ለ ወሰለም ፊ የውሚ ዒድ በዒድ ጊዜ ነብዩ ለ ሰላት ወሰላም ወደ መስገጃ ቦታ ወጡ ይላሉ ብን ዓባስ فصلى ركعتين لم يصلي قبلها ولا بعدها يحكي يعيد الصلاة ولا تركع عن لم يصلي على سجد قبلها كالصوم بفيد ولا بعدها كسوان بوالا، ما كعيد الصلاة هو هنا بوالا؟ نبي عليه الصلاة والسلام آل سجد ابن عباس يتلق ما سرجانه بدأ في ሁለት ረክዓ ቀብልያ ነው ብዙ ሰው የሚሰግደው በተለይ ቀብልያውን ነው ማለትም ሰላቱ የዒድ ሶላት ከመሰገዱ በፊት ማለት ነው ይሄ የነቢዩ ለ ሰላት ወሰላም መንገድ አይደለም ሁላችንም ጥንቃቄ ማድረግ አለብን ሸውካኒ ምን ይላሉ ነይሉ ልአውጣር ገጽ 3 ገጽ 371 ላይ ነይሉ በተባለው ኪታባቸው ላይ قال الشوكاني قال الشوكاني رحمه الله فيه دليل قالوا إيه هي حديث ما سرجان قالوا على كراهة الصلاة قبل صلاة العيد وبعدها كعيد صلاة بفيت وعلى مسجد مد ألاتون ينبي عليه الصلاة والسلام سنة على مهون هي إيه حديث يا سيا لنا لسجد هيك بونو ملكتو للا ياند سلف تواكي سلف نذكر اللي جمر الله تشوف زهريين وقال الزهري رحمه الله زهري دقمو آه آه كتاب قدي مدوانا بتبا مدوانا بتبا لا آه كتاب كزولت قز قولت متوام سالاي ويمعون المعبود يا ابو داود شرح نهي كتاب قص سارات قز سراس الدست لايك الربا زهري نقق رحمه الله منالو لم اسمع لم اسمع لم اسمع علو هل سماهم مالو سميت شالو كمالو احدا من العلماءنا ከዑለሞቻችን ከአንዱም አልሰማሁኝም ይላሉ እነዚህ ታላቅ ሰለፍ ታቢዒ የሆኑት ዙህርይ ማለት ነው የዝኩሩ ሲናገር ሲያወሳ ሲዘግብ አልሰማሁም እነ አሐደ ሚን ሰለፊ ከሰለፎቻችን ካለፉ ከሰሓቦች ከታቢዕዮች ከማንኛውም አልሰማሁኝም አሉ ምን ሃዚህ ልኡማ ከዚህ ኡማ ቀደምት ደጋግ አባቶቻችን ደጋግ ቀደምቶቻችን ከሰሓቦችና እና ካንዱም አልሰማሁኝ ምን የሚል ካነ ዩሰሊ ቀብለ ወላ ከነዚህ ከዒድ ሶላቶች በፊትና በኋላ ይሰግዱ ነበር ተብሎ ከሰሐባ ከታቢ ከነቢዩ ፈጽሞ አልተያዘም ይላሉና የለውም ማለት ነው እንግዲህ ይሄ ነው የብዙ ዕለሞቻችን ስምምነት የሚያሳየው ማለት ነው ነገር ግን እንግዲህ ይሄ እዛው መስገጃ ቦታው ነው መስገጃ ቦታው ላይ ነው ነገር ግን አንድ ሰው የዒድ ሶላት ሰግዶ ቤቱ ከተመለሰ ቤቱ ሁለት ረክዓ ሊሰግድ የሚችልበት እድል እንዳለ ነው እንግዲህ ዩሽረዑ ሶላቱ ረክዓተይን በዕደ ልዒድ ከዒድ ሶላት በኋላ ቤቱ ነው መስገጃ ቦታው ላይ ሳይሆን ፊል መንዚል ቤቱ ሊሰግድ ይችላል ማለት ነው ሊማ ረዋሁ ብን ማጂህ ቢሰነዲን ሐሰን በሆነ ደረጃ ابن ماجه بابي سعيد الخدري رضي الله عنه قال بس هاتشي ترالا في حديث الا كان رسول الله صلى الله عليه وسلم لا يصلي قبل العيد شيئا كعيد بفيت من ما ينت يسجدون نبرالو ابو سعيد فاذا رجع الى منزله ولا بيت هاتشو يتملسو صلى ركعتين ولا تركع جن يسجدون نبرالو حقيقة هي تلك نجرنا بيتاحشن كشالن بيتاحشن سن የነቢዩን ለ ሰላት ወሰላም ሱና የምንፈልግ ከሆነ ሁለት ረከዓ እንደተመለስን ከዒድ ሰላት ቤታችን ልንሰግድ ይችላል ማለት ነው አለበለዚያ ግን ዒዱን ሰላት ሳንሰግድ በፊት ማለት ነው ቀብልያ ወይም በዕድያ እዛ መስወላው ቦታ ላይ ፈጽሞ ሊሰገድ አይገባም ይሄን ማስተማር አለብን ቤተሰቦቻችንን ብዙ ሰው ነው የሚፈጽመው ይንስተት እንዲያውም ይሄን ቤት የሚሰገድ ሰላት ዑለሞች የሐዲስ ሊቃውንቶች እንዲያውም የሓ ሶላት ልትሆን ትችላለች የሚል አስተያየት ሰጥተዋል ስለዚህ በዚህም ልናየው ይገባል ማለት ነው በዋናነት ግን ይቺ ቤት የምትሰገደው ራሱ በዕድያ እንዳልሆነች ማወቅ አለብን እንግዲህ ከላይ እንደተማር ነው በኢብኑ አባስ ዲስ እንዳየነው ማለት ነው خرج النبي صلى الله عليه وسلم في يوم عيد فصلى ركعتين لم يصلي قبلها ولا بعدها لم يصلي قبلهما ولا بعدهما نو حديث له لا تمسي لا اذا الاضحم لا الفطر مثل ما قال لك مالتنا تمرتاش لا يعيد الفطر اذا الاضحم احكام تمساساين لذلك بواننت ما የዒድ ሶላቶች ሁለቱም የዒድ ሰላቶች በዕድያም ቀብልያም የሌላቸው መሆኑን ነው ስለዚህ ጥንቃቄ ማድረግ ያለብን እቤታቸው የሚሰብዱት ሰላት የበዕድያ ሰላት አደለም ሁለት ረከዓ ከዒድ ሶላት በኋላ እቤት መስገድ እንደሚቻል ማወቅ አለብን ማለት ነው የሀዲስ ሊቃውንቶች እንግዲህ የሀ ሶላት ሊሆን ይችላል ብለው በዚህ ትርጉም ሰጥተውታል ማለት ነው للاو التكبير في العيدين تكبيرا الانجلي عيد تستحب تكبيرات العيدين يودد التكبيرا ما درق به وهي في الفطر أشد استحبابا لقوله تعالى بتلي بتلي انجلي بعيد الفطر لاي عام الاضحى ببلت ان دم يوجدنا انجلي من إيه بعد الفطر تكبيرا ومودودون يمياسع القران اي يعني الله الله سبحانه وتعالى بسوره البقره انقص 185 لاي شهر رمضان بسفيو يناغرنا من يلال شهر رمضان الذي انزل فيه القران هدى للناس وبينات من الهدى والفرقان እያለ ይቀጥላል ይሄ ቁርአን አያ መጨረሻው ላይ እንግዲህ ያሳረገው ምን በማለት ነው ወሊቱክ ሚሉ ልዒዳ ቀናቶቹን ልትሞሉ ይላል አላ ወሊቱክ ሚሉ ልዒዳ ማለት እንግዲህ ዓደዳ እያ መሽህር የወሯን ቀናቶች ልትሞሉ ይላል አላ ወሊቱከቢሩ ላሃ ዓላ ማ ሃዳኩም

ለዚህ ለትክክለኛ ቀጥ ላለ እስልምና ለመራችሁ ጌታ ምስጋና ልታቀርቡ ልታልቁት ወሩ ልትጾሙ ይገባል ማለት ነው ወላዓለኩም ተሽኩሩን ተሽኩሩን አላህ ዓላ ማለት ነው እርሱ ለዋለላችሁ ጸጋ አላህን ልታመሰግኑት ተገቢ ነው ስለሚል አላህ ተክቢራ مدرج يفك نو انجدي ايه سبال بال يراسو هنا تكبيرون بتملكه حكم تشالو انجدي كتكبروا غار تايزو يمجمريو يمنياو نتب اندنيا لم يريد حديث صحيح يبين بدايه وانتهاء التكبير والالفاظ الوارده في ذلك انما هي اثار ان بعد الصحابه رضي الله عنهم تكبرون تكبيرون بتملكه صحيح هنا حديث لم መቼ ይጀመር መቼ ላይ ተክቢራው ይቁም ይሄንን በተመለከተ የሆነ ሀዲስ የለም እንዲሁም ንግግሩን ተክቢራው በመን አይነት መልኩ ነው መደረግ ያለበት ቃሉ ተክቢራው የሚባለው ምን አይነት ተክቢራ ነው የሚለውም የሆነ ሀዲስ የለም ነገር ግን ከሰሓቦች የተያዙ ንግግሮችን መሰረት አድርገን ተመርኩዘን ነው እንግዲህ ከዘመን ዘመን እያለ ነው يمجمرة وقت التكبير نو يتكبر أو ما لش ساعات مالتنو اختلف العلماء في بدء التك في بداية التكبير يوم الفطر في بداية التكبير يوم الفطر هل هو من غروب الشمس آخر يوم من رمضان أو من فجر يوم العيد قري يمجمرة شو يا رمضان يمجمرة شاك أن هاي ست تلك نو ويس يعيد كان يمجمرة هاي ست وتعنومون يلبت بميلو بزو علموك اه اهون اه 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 مزق بالله ولم يرد في ذلك إلا أثارا عن بعد الصحابة وغيرهم أنهم كان كانوا مكبرون إذا غدوا إلى المصلى اه هنا نقول هراجي هنا كصحابوك بتقني من رجاء مسارت صحابوك تشين ذكر ما لتم تكبر إلو ينبرو طوات ودمسك جابو تاسيهلونو هنا نقول هلو من رجاء بچين يا تكبيرا ويميت جمرا وطاعت ودو صلاة بميت يدبت كزيا ساعة عندهم يم يقوم وأما انتهاؤه في الفطر فعند خروج الإمام أي للصلاة بعد الفطر جيزي إمامو لصلاة سيوتا تكبيرا ويقوم على مالتنو وأما بالنسبة للأضحى فقد قال ابن حجر رحمه الله أصبح ما ورد فيه عن الصحابة قول علي وابن مسعود إنه من صبح يوم عرفة إلى آخر أيام مينا قد ذكروا أيام يمينك أندرس تكبيراو إيك أيام التشريكون سوستونك كان مالتنا يهن نيوغن يعيد كونغن ኢማሙ የዒድ ሰላትን ሊያሰግድ ወደ መድረክ ሲወጣ ወደ ሙሰላው ወደ ሚሕራቡ ሲወጣ ተክቢራው ያቆማል ማለት ነው ይህንኛው ግን ሶስት ቀን አያመት ተሽሪቁ እስከሚያልቅ ድረስ ይቀጥላል ማለት ነው ሌላው ዋናው ነጥብ ሲ ነው ወአማ ሲየቁ ተክቢሪ የተክቢራ ቃላቶቹ ቋንቋውስ ምንድን የትኛው ነው የሚለውን ስናይ ደግሞ ይሄም ትልቅና ወሳኝ ነጥብ ነው كالاتو تشون بتا هولت صحيحي هنو نقل قروة تشين اندو أما سيغو التخبير فأصح الواردة عن الصحابة رضي الله عنهم رواه عبد الرزاق عن سلمان بسند صحيح باتلالا لفو الله أكبر الله أكبر الله أكبر كبيرا بيتشا زي لا

لا إله إلا الله الله أكبر الله أكبر ولله الحمد. إن قريب المسجد من بالونه. إهم صحيح هناك أصحاب الشتلالة فتكبيرانو. كذبوا على من جمع الله أكبر كبيرا والحمد لله الكثيرا سبحان الله بكرة وأصيلا. ላ ላ ላ ላ ወላ ነቡዱ ላ እያሁ ክሊሲን ለሁ ዲን እየተባለ የሚቀጥላለ ይህን እንግዲህ የሚገርበው ነገር ብዙዎቻችን እንለዋለን እንግዲህ የሐዲስ ልቆች ከቢድዓ ነው የሚያዘው ነው የሚሉት ለምሳሌ እንግዲህ ቢድዓዎችንም ጠቆ አንደኛ በተለይ በተለይ ለዒደል አሓ የውረ የረፋ ቀን ማለት ነው دعاء يتبالى له بي يمسكروه كاتسق عم مني والببة إيه بدأ الاجتماع يوم عرفه في المساجد في الأمصار والقرى للدعاء من المحدثات يعيدك أنت يتبالى له يعرفك إنه يتبع له بي يمسكروه بقت أرميهم بكرة ما تسبسو يمي والببة ثنتى على دعاء يتبع مالتناو إيه ሙደታት ነው ዲናችን ላይ እየተጨመረ ነው ይሉ ለ ብን ዑይሚን ረላ ነ ልቢድ ይሄ ከቢድዓ ነው ይላሉ። ይሉ ር ሙም ላይ ማለት ነው። ጥንቃቄ ማድረግ አለብን ሌላው እንደሁ አደሰ አለ ዝያደን ተክቢር ልቢድ ከላይ እንግዲህ ያቀረብላችው ሁለተኛው ተክቢር አለ ተጨምሯል ብዬ ማለት ነው። إيه كذي أبو هلا ولله الحمد كتب على أبو هلا الحمد لله كبيرا سبحان الله بكرة وأصيلا إيه التبع ما مالتنا فلا ينبغي التعبد بها إن تكتلو كتلو تعبد بمدرج يا الله سبحانه وتعالى من قرنات النبي سنانات بلو مهد أي قبام لمسالي ولا نعبد إلا إياه مخلصين له الدين ወከቀውሊህም ደቀ ዋዕዳህ ወነሰራ ብዳህ ዘ ጁንዳህ እንደዚሁም ሶላዋት አላሁመ ል አላ ሰይድና ሙሐመድ የሚሉ ተክቢራዎች አሉ እግዲህ በተለያየ አገር ማለት ነው እኛገር እንግዲህ እነዚህ ይጨመራሉ ሁለተኛዎቹ ሶላት ለ ነብዩን እንኳ ሰምች አላውቅ እነዚህኞቹ ግን ደቀ ዋዕዳ ነራ ብዳ ዘ ጁንዳ የሚሉት ይጨመራሉ እነዚህ እንግዲህ كنبي عليه الصلاة والسلام يتعزو عيد اللوم اندعوهم كابي دعا يفرج اللون يميلو تنة. اه تلك تلق ليلو اعلم ان التكبير يكون جهرا من حين الخروج من المنزل الى المصلى بدمس اياه السمان ان شاء الله المصلى ومس كجابو تادرس دمس اياه السمان اه اي كدال مالتنو ليلو تلك بداعة تلك بداع. ويتا سبرا مايت بدعاني لنا الكلاك ومحدث الباني لك آم تبقى بوطا مدعو اندت امو منو باند بي زي كبدعاني لنا كل حين يرى قال الشيخ الألباني ومما يحسن التذكير بهذه المناسبة أن الجهر بالتكبير هنا لا يشرع فيه الاجتماع عليه بصوت واحد كما يفعل الناس كما يفعله الناس አንድ ግን ዛኛው ባሁን ዘመን ሚሰው በአንድ ተሰብስቦ ተቢራ ማለት የለም እንግዲህ ይህንን ንግግራቸውን አብሰሒ በተባለት ባቸው ቅ ገጽ 8 ላይ መመልከት ቃል በቃል ነው መድነሚስ ወሚማዩ ሲኑ ተትኪር ቢሃል ሙናሰባ ከዚህ ጋር ተያይዞ ከተክቢራ ጋር ተያይዞ እንግዲህ ለማሳመር የሚሞከረው ይህንን ዚክሩን አሉ አልጀህሩ ቢት ተክቢሪ ተክቢራውን ከፍ ግልፅ በማድረግ ነው ሁና በዚህ ጊዜ ላ ዩሽረዑ ፊህ ልእጅትማዕ ዓለይህ በአንድ ድምፅ እጅትማዕ በማድረግ በጀማ ሸር አልተደረገም መንገድ አልተደረገም ሸሪ አላዘዘውም ማለት ነው ለይህ ብሰውቱ ዋድ በአንድ ድምፅ ማለት ነው ዋሂዱን ከማይፍዓሉ ሲላሉ እና ትልቅ ጥንቃቄ ነው ይሄ እንደው ባካቾ እስኪ ዲናችንን እስኪ ዲናችን እናጥረተንኛ ሱብሃንአላህ እንደው እስከመችን እስከመች በቃ ቢራአኩ ወረሰው ዲኑን ሸፈነው ቢዳኡ ከሱናው ተበጥሮ መያዝ አለበት በቃ ያቹ ነብዩ የሰሯት ብቻ ተግባራዊ መደረግ አለባት። ይሄ ነው ሰለፎቻችን መንገድ ይሄን ስትል አንቺ አንተ አክራሪ ብዙ ስያሜ ይሰጣል ማለት ነው ይህ እንግዲህ ያው ጅልና ነው አለማወቅ ነው ሁላችንም ለማወቅ ለመማር ጥረት እናድርግ ነው ምለው ሌላው ለዒድ ተህኒአ መባለባልን በተመለከተ ነው ማለትም እንኳን አደረሰ መባባልን በተመለከተ ሸሪያችን እንዴት ነው ያለው ነገር قال أحمد رحمه ወላ ولا بأس أن يقول الرجل لرجل تقبل الله منا ومنك ሙኒ ቅጽ 3ት ገጽ 294 ላይ በጠቀሱት መረጃ መሰረት ተቀበለ ላሁ ሚና ወሚንኩም ሳሊሐ አዕማል ብሎ አንድ ሰው ተህንያ ማድረግ ይችላል እንኳን አደረሰ ስራችንን አንተንም እኔንም አላህ ይቀበለን ብሎ መልካም ምኞት መግለጽ ይችላል ማለት ነው ይህን በተመለከተ ደግሞ እታላቁ ዓሊም እብኑ ተይሚያ ምን ይላሉ መጅሙ አልፈታዋ ገጽ ቅጽ 24 ገጽ 253 ላይ እብኑ ተይሚያ ምን ይላሉ ወአማ ልእብትዳኡ ብተህኒያ እንኳን አደረሰ ብሎ መጀመር አሉ ጀማሪው ቀድሞ የሚለው ማለት ነው ፈለይሰ ሱነቱን መእሙረን ቢሃ በዚች እንዲጀምር የታዘዘበት ሱና የለም የነብዩ መንገድ አይደለም አሉ ወላ ሆ አይን ነሃ ንሁ እንደዚሁም ሱናም አልተደረገምም አልተከለከለምም አሉ ሱቱን ነው በዚ ጉዳይ ላይ ዝም ነው የተባለው ሁሉም ለሞች ቀደም ብለው ያሉ ሰለፎችም በዚህ ጉዳይ ላይ ያሉት የለም እንግዲህ ከሰለፎቻችን ኢማሙ አመድ ነው ወላ በእሰ አየል ረል ብለው ችግር የለውም ሰውየው ለሰውየው ሴቷ ለሴቲቷ ተቀበ ላሁ ሚና ወሚንክ ብትል ችግር የለውም ቢል ቢባባል እንኳን አደረሰ ቢባባል ችግር የለውም ብለዋል ኢብኑ ተይሚያ ደግሞ በዚህ ጉዳይ ላይ በቃ ሱና ከልካይም የሚፈቅድም ሱና የለም አሉ ፈመን ፈለሁ ቁድዋ የሰራው ያው ቁድዋ ነው ማለትም ወዴል ነው ምሳሌ ነው ችግር የለውም ነው ወመንተረከው ተረከው ቁድወቱን የተወውም እንደዚሁ ምሳሌ ሞዴል ይደረጋል የሄደበትም ችግር የለውም የተወውም አይወቀስም መልካምኞት የገለጸውም አጥፍተሃል አይባልም ማለት ነው ሁለቱም እንደ ምሳሌ ይያዛሉ ብለው የሄዱበት ስላለ በዋናነት እንግዲህ እንኳን አደረሰ መባባል ይቻላል ግን በዋናነት ሰለፎቻችን ባሏት ተቀበለላሁ ላሁ ሚና ወሚንግ እጅግ ተመራጫ ስየቅነች ማለት ነው ሌላው ከዚህ ከዒድ ሰላት ጋር ተያይዞ የሚነሱ ቢድዎች አንዱ ላ ፊል ፊልዒዲ ዝያረቱ መቃቢር የቀብር ዚያራ የዒድ ቀን የሚያደርጉ ሰዎች አሉ በልሃዛ ሙካሊፉ ሊማ ፊል ፊ ልዒድ ሚን ልበህጀት ወሱሩሪ እንዲያውም ወደ ሀዘን ቦታ አይደለም የምትሄደው የዒድ ቀን የደስታ የፌሽታ ቀን ነው እና ይሄንን በሚከልፍ ይሄንን በሚጻረል መልኩ ወደ መቃብር ቦታ መሄድ ይሄ ሱናን መቃረን ነው ማለት ነው ሌላው ሌላው በጣም ትልቅ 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 ችግር የምናየው من المخالفات اهون عليه الصلاه والسلام كم يتصارروا تكبارات عنده اعتقاد بعض الناس ان احياء ليله العيد مستحبة يعيد كان ليلتين مانغات احياء ما درك عليه الصلاه والسلام سنن عندهم ويريدون على ذلك ويريد ويريدون على ذلك حديث عندهم حديث على بلو يم يعمتو سوو تشالو مالتا من يلالو من أحيا ليلة الفطر وليلة, وليلة العضحة لم يموت قلبه يوم تموت القلوب يعيد الفطر النا يعيد العضحان ليل أحياء يا درجة يا نجا مالتنا وتشبلو بعبادة وين بتلا يا بفيش تالي قال لبتشا قلبوش لبوش بمي موتوك أنا يسوك قلب عاتم وتنبلو على النبي ويمي بالحديث هلا ወሁ ሐዲሱን መውን ይሄ የውሸት ዲ ነው በተለያዩ ጽሁፋው ሊደርሳችው ይችላል የዒድ ቀን ሉን ያነጋ ቁጭ ብሎ ያነጋ የሰዎች ቀልብ በሚሞት ሰዓት የእሱ ቀልብ አትሞትም ይል ይሄ ውሸት ነው ሁላችንም ጥንቃቄ ማድረግለብን የነብዩ ና አደለም ያ ያደረጉት ነቢ ላ ወለም ሸረ ለአዋርን ነው ከዛ ውጭ በሐዲስ የመጣ የለምና ትልቅ ጥንቃቄ ያስፈልጋል ሌላው የመጨረሻው ማስታወሳችው በዒድ ቀን بتعم تلك دمبري متعلف بباشو قد يوشالو بس ما دستا اللهم يوانا جلبتوني من المنكرات في الأعياد ما يقعو من الاختلاط اختلاط عندونو بعيد كان انجري بفيش تاسم يوندنا اي سيت مك الاك الوالتبروج وسماع الاغاني والتزيني للعيد بحلق اللحية يعيد كان ተበሩጅ ይሄ መገላለጥ ይኖራል ከተለያዩ ሰዎች ጋር ከአጅነቢዮች ጋር ተቀላቅሎ ዒዱን ማሳለፍ ፂምን መላጨት የሚሆንበት ነገር አለ ወተሸቡሁ ቢልኩፋር ፊ መላቢሲህም እንደዚሁም በልብሶቻችን የኩፋሮችን ያለባበስ ስታይል የምንከተላለን ይሄም አንዱ የነቢዩን መክለፍ ወይም መጻረር ነውና ትልቅ ጥንቃቄ ያስፈልገዋል ወሊእስትራፍ ወተብዲር ፊማላ ፋኢደተ ፊ እንዲሁም ገንዘብ ማባከን እኛ ምንም የማንበላውን ከኛ ከቀም ለብዙ ሰው የሚሆነውን ገንዘብ ይስራፍ በማድረግ በምግብ በልብስ ከፍተኛ ብክነት ይደረጋልና ይሄ ደግሞ ነቢዩና ለ ሰላት ወሰላም ሓዲስ መንቀፍ ነሃ አን ነቢዩ ለ ላሁ ለ ወሰለም ገንዘብ ማባከንን ይከልክለዋል ማለት ነው ስለዚህ በጣም ትልቅ ጥንቃቄ ያስፈልገዋል በተለይ እክትላጥን ሁላችንም ልንከላከል ይገባል ለምን ያጎት ልጅ ያክስት ልጅ አይሆንም አጅነቢ አጅነቢይ ነው በዒድ በበዓል ስም እየተቀላቀልን አላህን መወንጀል የለብንም በአጠቃላይ እንግዲህ የዒዱ ትምህርታችን ን ይመስላል በዚ አጋጣሚ እንግዲህ ሁላችውንም ተቀበል ላሁ ሚና ወሚንኩም ሳሊሃ ልአዕማል ብያለሁኝ ሰላሙ አለይኩም ወረሕመቱ ላሂ ወበረካቱሁ